ያገኘኝን አገኘህ የጠራኝን ተከተል እርሱ ከማዶ ሲጣራ እኔ አልቀርበው ስል ስፈር። ፊት ማለት ሁልጊዜ በእግዚአብሔር ፊትም ሆነ በሰው ፊት የምንታይበት አራቱ የስሜት ህዋሳቶቻችን የሚገኙበት ነው። አፍ፣ አፍንጫ፣ አይን፣ ጆሮ፣ አምስተኛው የስሜት ህዋስ እጅ ላይ ነው ያለው። እነዚህ አራቱ የስሜት ህዋሳቶች ደግሞ ያሉት ጭንቅላት ላይ ነው፣ ራስ ላይ ነው። ራስ ማለት አእምሮ ማለት ነው። አእምሮ ደግሞ ከአንገት በላይ መሆኑ ከአንገት በታች ያሉትን ሰውነቶቻችን በሙሉ ይቆጣጠራል ማለት ነው። አራቱንም የስሜት ህዋስ ጭምር ማለት ነው። ከአእምሮ የሚወጣ ትዕዛዝ በሙሉ በሰውነታችን ላይ ተንጸባርቆ ውጤታማና ሰራተኛ ያደርገናል። ስለዚህ ፊቱን ሸፍኖታል ይላል። የሳማው እሾህ ፊቱን ሸፍኖታል፣ ዋናውን ፓርት ሸፍኖታል ማለት ነው። የአእምሮውን ክፍል ማየት የሚችልበትን፣ ማሽተት የሚችልበትን፣ ጆሮ መስማት የሚችልበትን፣ መናገር የሚችልበትን፣ አፉን መብላት የክርስቶስን ስጋና ደም እንዳንበላ እርኩሳን አጋንንት ጋርደውናል። አፋችን ላይ ሆነው ስድብን እንድንሳደብ እያደረጉ መርገምን ከምረውብናል። መጥፎ መጥፎ ሽታዎች እንዲሸቱን፣ ዲያብሎስ እፍ ያለበትን ሽቶ እንድንጠጣ እያደረገ እንዲሁም ደግሞ ጥሩ ያልሆኑ ዜናዎችን፣ መልካም ያልሆኑ መጥፎ የሆኑ ከእግዚአብሔር የሚለዩ ድምፆችን እየሰማን ህዋሳቶቻችንን ተቆጣጥሮታልና ፊቱን ሳማ ሸፍኖታል እንላለን። ስለዚህ ብዙዎቻችን የምንሰማው ምንድን ነው? ጆሮን ጭው ያደረግ ነገር፣ ጆሮን የሚያደነቁር ዜና አይደለም የምንሰማው። ሬዲዮን ብንከፍት፣ ቴሌቪዥኑን ብንከፍተው፣ የሰውም አፍ ቢከፈት፣ ሁሉንም ነገር ብንከፍተው ጆሮን ጭው የሚያደርግ አይንን የሚያሳውር ኩሎቻችን በሙሉ ለስጋ ፍላጎት የሆኑ የቡዳ መንፈስ በኢትዮጵያ ውስጥ ምቀኛ ሆኖ የምቀኝነትን ማሊያ ለብሶ በኃይለኛው እየተጫወተብን እንደሆነ የምናውቀው ሁላችንም ወደ ቤታችን መለስ ብለን የቤተሰባችንን ሁኔታ ስናስተውል ብቻ ነው። እገሌ የቡዳ መንፈስ አለበት አንልም። እገሌ ቡዳ ነው ነው የምንለው። ይህ ምልክቱ፣ ትልቁ ምልክቱ ምንድን ነው? ሰይጣን ማንነቱን ደብቆ እርስ በርሳችን ቡዳ ቡዳ እንድንባባል ያደርገናል እንጂ እኔ ሰይጣን ነኝ ቡዳ የምባለው ብሎ ራሱን የቡዳ ስም የተሰጠው መንፈስ መሆኑን አጋልጦ አይናገርም። ስለዚህ እኛ ሁላችንም እርስ በእርስ በየቤተሰቦቻችን ፊት እሷ እንዳትበላኝ፣ እሷ እንዳትበላኝ፣ እሷ እኮ ትባላለች፣ በቀብርቿ ስለፈለፏት እንደዚህ ብላ ጮኸች እየተባለ እርስ በርስ እንድንጫጫውና እርስ በርስ እንድንጠላላ በእግዚአብሔር ፊት እና በሰው ፊት ያለን እይታ የተረገመና መጥፎ የሆነ ነገር እንድንሆን ጥረት ያደርጋል ዲያብሎስ። ስለዚህ ፊቱንም ሳማ ሸፍኖታል ሲል በመልካም ነገር እንዳንተያይ በክፋት እያንዳንዳችንን ሸፍኖናል። ለምን? የጸሎት ቦታ የለንም፣ ታካቾች ነን። አስቀድሰን እንኳን ቅዳሴውን አቋርጠን የምንወጣው በግማሽ ቅዳሴ ላይ ወይ እንደርሳለን ወይም ደግሞ ጀምረን ግማሽ ቅዳሴ ላይ አቋርጠን እንወጣለን። አስቀድሰን እንኳን ብንወጣ እግራችን ቆሞ ወገባችን እስኪንቀጠቀጥ ድረስ አስቀድሰን ስጋና ደሙን ሳንቀበል ነው የምንመለሰው። ስጋችን ቤተ ክርስቲያን ግቢ ውስጥ ቆሞ ያስቀድሳል እንጂ ነፍሳችንና አእምሯችን ሕሊናችን በምኞቶቻችንና በምንፈልጋቸው ቦታዎች ነው የሚያንጎዳጉደው። ቢሮ ያለው በቢሮ ውስጥ ያንጎዳጉዳል። ቡና ማፍላት የፈለገ እያዛጋ ቡና ቡናውን ያስባል። ፍቅረኛው የቀጠረችው ካለ ከቅዳሴ እንደወጣ የት እንደሚሄድ እያሰበ ቅዳሴው ይገባደዳል። እንዲሁም ደግሞ ገንዘብ የሚቀበልም ስለ ገንዘቡን፣ ገንዘብ የሚሰጥም ስለ ገንዘቡን እያሰበ ቅዳሴውን እያሰብን ሳይሆን ነፍሳችን ለሁለት ተከፍላ ስጋችን በድን ሆኖ በቤተ ክርስቲያን ግቢ ውስጥ ቆመን ፊታችን በሳማ ተሸፍኖ ማለት ነው። በአጋንንት ኃይል ነፍሳችን አእምሯችን ተነጥቆ
ምኞቶቻችን ቦታ ላይ ይቀመጣል። ቅዳሴው ሻልቅ ግን ከበረከት ባዶ እንሆናለን ማለት ነው። እንዲህ ነው የሚለው በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ነው የሚለው። ይህ በሰው ፊት ይብራ የተባለው የእግዚአብሔር ብርሃን ለእኛ ብርሃን ሆኖ ተሰጥቶናል። ምክንያቱም ብርሃናችሁ ነው የሚለው፣ ብርሃናችሁ እንዲሁ በሰው ፊት ይብራ ነው የሚለው። እግዚአብሔር የሰጠን ብርሃን የእኛ ብርሃን ስለሆነ ብርሃን እግዚአብሔር ብርሃኔ አላለም፣ ብርሃናችሁ እንዲሁ በሰው ፊት ይብራ ያለው። ለእኛ የሰጠን ብርሃን እግዚአብሔር የሰጠን ብርሃን የእኛ እንዲሆን ነው። መልሰን ለእግዚአብሔር የምንሰጠው ነገር የለም። ሁሉ ነገር የሚያገለግለውና የሚጠቅመን ለእኛ ነው። ብርሃናችሁ በሰው ፊት ይብራ ብሎ ኢየሱስ ክርስቶስ መልእክቱን ሲያስተላልፍ አንደኛ የሰጠን ብርሃን በሰው ፊት የሚበራ ብርሃን ስለሆነ ነው። ያ ፍቅር ነው፣ ሰላም ነው። ያ ተግቶ መጸለይ ነው፣ ጽናት ነው። ይህንን ብርሃን የሰጠን ደግሞ አንደኛ በቃሉ፣ ሁለተኛ በስጋውና በደሙ በኩል፣ ሶስተኛ ደግሞ በቤተ ክርስቲያን በኩል ባለው በሰላም በኩል ነው። ይህ የቤተ ክርስቲያን ሰላም እኛ ላይ እንዲንጸባረቅ ከኛ አልፎ ደግሞ በጎረቤቶቻችንና በምንውልበት የስራ ቦታ ፊታችን በወንጌሉ በርቶ ሰዎችን የምንስብ ለሰዎችም የምንተርፍ እንድንሆን ነው በሰው ፊት ይብራ ያለው። ይህ በሰው ፊት የሚበራው የትኛው ብርሃን ነው? መልካሙን ስራችሁን አይተው የተባለው ብርሃን ነው። መልካሙ ስራችን ምንድን ነው? መልካሙ ስራ ማለት ከወንጌል የተማርነው ነው። ከወንጌል የተማርናቸው በጣም ብዙ መልካም መልካም ነገሮች አሉ። እነዚያን ነገሮች ተግተን ስናደርጋቸው ታካችነት ወይም ስልቹነት ከኛ ተወግዶ ይጠፋል። አከታትለን ስለምናደርገው ልምምዱን ስንቀጥልበት ማለት ነው። ስለዚህ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩት ነው ያለው። እኛ መልካም በመሆናችን አንደኛ እኛ እንጠቀማለን፣ ሁለተኛ ነገር ደግሞ በሰማይ ያለው እግዚአብሔር ይከበርበታል። በእኛ በኩል መጥፎ ነገር ሲታይ ደግሞ በሰማይ ያለው እግዚአብሔር ይወቀስበታል። ስለዚህ እኛ የምን ንጽብራቂዎች ነን ማለት ነው? በጌታችን በኢየሱስ ክርስቶስ በኩል ያለው የቤተ ክርስቲያን ንጽብራቆች ነን። ቤተ ክርስቲያን የእግዚአብሔር አካል ነች፣ የኢየሱስ ክርስቶስ አካል ነች፣ ራሷም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የሁሉ የበላይ እንደሆነ ሁሉ የቤተ ክርስቲያን ራስ ኢየሱስ ክርስቶስ እንደሆነ ሁሉ እኛ የእሱ አካል ከሆንን ወይም የቤተ ክርስቲያን አካል ከሆንን በቤተ ክርስቲያን ውስጥ የተማርነውን ነገር ለሰዎች የምናንጸባርቅ ከሆንን ብርሃናችን በሰው ፊት ይበራል ማለት ነው። በሰው ፊት ይብራ ሲባል በሰው ፊት ሲባል ከአንገት በላይ በሆነው ፊት ሳይሆን በማንኛውም የአዳም ልጆች ፊት ማለት ነው። በማንኛውም አዳም ልጆች ፊት ወይም ደግሞ ፊት የሚለው ቃል ሁልጊዜ ቀድሞ የሚታይ አይናቸውን ሲገልጡ የሰው ልጆች በአይናቸው የሚሞላው 180 ዲግሪ ሊሆን ይችላል፣ 360 ዲግሪም አንገታችን አዙረን የምናየውም ሊሆን ይችላል፣ 45 ዲግሪም ሊሆን ይችላል። በአይናችን እይታ ትክክል የሚታየው ማንኛውም ነገር የሰው ፊት ይባላል። በሰው ፊት መልካም ሆነን ብርሃናችን የበራ ሆነን እንድንታይ መታከትን ማስወገድ አለብን፣ ጎዶሎ አእምሮነትን ማስወገድ አለብን ማለት ነው። ይህ ደግሞ የሚሆነው ከፊታችን ያለውን ሳማ የሳማ እሾህ ስናስወግደው ነው። ይህን እሾህ የምናስወግደው ደግሞ ብዙዎቻችን እንዴት እንደሆነ እያወቅን ነው ወደ ክፋት ውስጥ የምንገባው። እግዚአብሔር አምላካችን እንዲከበርበት ብለን የምንጸልይ ከሆነ፣ ነፍሳችን ለማዳን ብለን የምንጸልይ ከሆነ፣ የሰው ልጆችን ነፍስ ለማዳን የምንጸልይ ከሆነ፣ ቤተ ክርስቲያንን ለመጠበቅ የምንጸልይ ከሆነ ከዚህ ውጭ ሌላ ጸሎት የለምና ሁላችንም በእግዚአብሔር ፊትም ሆነ በሰው ፊት ብርሃናችን የበራ ይሆናል ማለት ነው። በመጽሐፈ ሲራክ በምዕራፍ 41 ቁጥር 5 ላይ እግዚአብሔር ሲያስተምረን ወይም የእግዚአብሔር መንፈስ ያለበት ሲራክ ሲጽፍ ለእኛ ሲነግረን እንዲህ ነበር ያለው፣ የእነሱም ኃጢአት ከልጆቻቸው ጋር አደገ፣ ሕጉንም ስለዘነጉ ይዋረዳሉ ይላል። ሕጉንም ስለዘነጉ ይዋረዳሉ። ስለዘነጉ የምትለው አቃላት መጀመሪያ ሕጉ በፊታችን ተነቦልን ነበረ፣ ሕጉን እናውቀዋለን። ግን መዘንጋት መጣ፣ መታከት መጣ፣ መሰላቸት መጣ። መዘንጋት
ከምንድን ነው የሚመጣው? በፊታችን የሳማው እሾህ አይናችንን ሲጋርድን ማለት ነው። በፊታችን ምኞቶቻችን ይጋርዱናል። የስጋ ፍላጎቶቻችን፣ ምግብ፣ ገንዘብ፣ ከንቱ ፍቅር፣ የዓለም ፍላጎት፣ ሳይንሱ፣ ቴክኖሎጂው፣ ሁሉ ነገር ይጋርደናል። ህጉን ስለዘነጉ ይዋረዳሉ ይላል። ይዋረዳሉ ማለት ምን ማለት ነው? ገና ሳይሞቱ ስጋቸው ከነፍሳቸው ሳትለይ፣ ስጋ ወደ መቃብር፣ ነፍስ ወደ ሲኦል ሳትገባ በዚህ ምድር ላይ ያሉ ውርደታቸውን ይከናነባሉ ማለት ነው። ስንቶች ናቸው በእግዚአብሔር ኃይል አንመካም ብለው የእግዚአብሔርን ኃይል ንቀው ከቤተ ክርስቲያን ርቀው በምኞቶቻቸውና በቪላ ቤቶቻቸው በፍሪጆቻቸው ውስጥ ተደብቀው በሚያማምሩ የቤት ውስጥ እቃዎቻቸው ውስጥ ተደብቀው በሚያማምሩ የጆሮ ጌጥና የከንፈር ሊፕስቲክ ተደብቀው በእነዚህ ሁሉ ጌጣጌጦቻቸው ውስጥ ተደብቀው የእግዚአብሔርን ሕግ ዘንግተው ስንቶች ናቸው በሽታ ሲመጣባቸው የተዋረዱት? ስንቶች ናቸው ችግር ሲመጣባቸው፣ በቤት ውስጥ የሃይማኖት መደበላለቅ ሲመጣባቸው፣ እንዲሁም ደግሞ ሊወጡት የማይችሉት በጣም ከባድ የሆነ የችግርና የውስብስብ አዘቅት ውስጥ ሲገቡ የት መሄድ እንዳለባቸው ግራ ገብቷቸው የተዋረዱ ስንቶች ናቸው? መፍትሄ አጥተው አንድ የጠንቋይ ቤት እየሄዱ አንድ የሃይማኖት ሲቀይሩ